ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ክፍለ ጊዜያችን የሃይድሮካርበኖችን ጥቅም እናያለን። አንዳንድ ሃይድሮካርበኖችን እና ጥቅማቸውን እናያለን። እንግዲህ ብዙ ኦርጋኒክ አብዛኛው ኦርጋኒክ ኮምፓውንዶች ለዕለት ተዕለት ኑሯችን ትልቅ አስተዋጽኦ አላቸው፣ ብዙ ጥቅም ይሰጣሉ። እስቲ የሚከተሉትን የተወሰኑ ሃይድሮካርበኖችን እና ጥቅማቸውን እኔ ሚቴን የሚባል ሃይድሮካ ይሄ አልኬን አንዱ አልኬን ነው አይደለ? እንዳየ ነው። ሚት ማለት የመጀመሪያ ፕሪፊክስ ካርበን ነምበር አንድ መሆኑን እንደምነግረን ኤኤንኢ አልኬን መሆኑን እንደምነግረን ተምረናል፣ ኔሚንግ ኦፍ ሃይድሮካርበን ስር። ስለዚህ ሚቴን የሚባለው አንዱ ሃይድሮካርበን ነው፣ አልኬን ነው፣ ባለ አንድ ካርበን የሆነ ሃይድሮካርበን ነው። ይሄ ሚቴን ብዙ ጊዜ የኃይል ምንጭ ሆኖ ያገለግላል። ለምሳሌ ምግብ ለመስራት ነገሮችን ለማሞቅ እና ኤሌክትሪሲቲን ለማመንጨት አንዱ ኃይል ሶርስ ሆኖ የሚያገለግል ሃይድሮካርበን ሚቴን ይባላል። በብዛት ሚቴንን ባዮጋስ ውስጥ እናገኛለን። የምታዩት ባዮጋስ የኢነርጂ ሶርስ ነው። ይህ ኤነርጂ ሶርስ ለኩኪንግ ምግብ ለማዘጋጀት ሂት ለማድረግ እና እንደ ኤሌክትሪሲቲም ሆኖ የኃይል ምንጭ ሆኖ ያገለግላል ማለት ነው። ስለዚህ ሚቴን አንዱ ሃይድሮካርበን ሆኖ የኢነርጂ ምንጭ ነው ማለት ነው። ሁለተኛው ሃይድሮካርበን ፕሮፔን እና ቢዩቴን። ፕሮፔን ባለ ሶስት ካርበን የሆነ ሃይድሮካርበን፣ ቢዩቴን ባለ አራት ካርበን የሆነ ሃይድሮካርበን ነው ወይም አልኬን ነው ማለት። ይህን የራሱ አልኬን ጀነራል ፎርሙላ አለው። ካርበን ነምበሩን ኤን ቦታ ስሪ ሳብስቲዩት አድርገን ስንሰራ ይህንን ፎርሙላ እናገኛለን። የፕሮፔን እና ቢዩቴን ቢዩቴን እና ፕሮፔን ጋስ ናቸው፣ ሚቴንም ጋዝ ነው። በተለይ ካርበን ነምበር እስከ አራት እስከ አምስት ያሉ ሃይድሮካርበኖች ጋስ ናቸው፣ ፊዚካል ስቴታቸው ጋስ ነው። ፕሮፔን እና ቢዩቴንን አንድ ላይ አደባልቆ በሲሊንደር እንግዲህ ጋስ የሚቀመጠው በሲሊንደር ታሽገው ነው። ይህ የፕሮፔን እና የቢዩቴን ድብልቅ አንድ ላይ እንደ ኢነርጂ ምንጭ ሆኖ ያገለግላል ለኩኪንግ እና ለሂቲንግ። ይህ በምን መልኩ ነው? ቡታ ጋስ። ልጆች ቡታ ጋስ አይቶ የማያውቃለ ከእናንተ? በብዛት ኤሌክትሪሲቲ የማይስፋፋባቸው ቦታዎች ብዙ ጊዜ ቢዩቴንን ሰዎች ይጠቀማሉ እንደ ኤነርጂ ሰው፣ ምግብ ለማብሰል አንዳንድ ነገሮችን ለማሞቅ እነዚህን ቡታ ጋስ ይጠቀማል። እዛ ቡታ ጋስ ውስጥ ያለው የኃይል ምንጭ ማን ነው? ፕሮፔን እና ቢዩቴን አንድ ላይ ተደባልቀው የእነሱ ምክስቸር ነው እንደ ሂት ሶርስ የሚሆነው። እዚህ ጋር ኦን ሲደረግ ይሄ የሚታዩት እሳት ሶርሱ ቢዩቴንና ፕሮፔን ናቸው። እዚህ ቡታ ይሄ ቡታ ጋስ ነው። ቡታ ጋስ ውስጥ ያለው የኢነርጂ ሶርስ ወይም የኃይል ምንጭ ሁለቱ ሃይድሮካርቦኖች ናቸው ማለት ፕሮፔን እና ቢዩቴን። ስለዚህ ይሄ ኢነርጂ ሶርስ የፈለግነውን ነገር ለማድረግ እንጠቀም፣ ምግብ ለማብሰል፣ ውሃ ለማሞቅ፣ የፈለግነውን ነገር ለማድረግ እንደ ኢነርጂ ሶርስ እንጠቀማ። ይሄን በብዛት ሰዎች የሚጠቀሙት ኤሌክትሪሲቲ መብራት ስጠፋባቸው እና መብራት የማይደርስባቸው ቦታዎች ሰዎች ብዙ ጊዜ ቡታ ጋሲን ይጠቀማል። ስለዚህ ሃይድሮካርቦኖች በብዛት ኢነርጂ ሶርስ ወይም ኢነርጂ ምንጭ ነው ያገለግላሉ ማለት ነው። ሌላኛው ሃይድሮካርበን ኦክቴን ነው፣ ባለ ስምንት ካርበን የሆነ አልኬን። ይህ አልኬን ፊዚካል ስቴቱ ሊኩድ ነው፣ ሊኩድ ፈሳሽ። ሌሎቹ እስከ አምስት እስከ አራት ያሉት በብዛት ጋስ ናቸው፣ ጋሴስ ናቸው። ስቴታቸው ፊዚካል ስቴታቸው ጋስ ነው። ፊዚካል ስቴት ስንል አንድ ነገር በሚመልኩ እንዳለ ሰባተኛ ክፍል እንዳየ ነው። አንድ ነገር በሶሊድ ሊሆን ይችላል፣ ጠጣር ሊኩድ ሊሆን ይችላል፣ ወይም ጋስ ሊሆን ይችላል። አሁን እስከ አራተኛ እስከ አራት ያሉ ከሚቴን እስከ ቢዩቴን ያሉት ጋስ ናቸው። አሁን ካርበን ነምበሩ እየጨመረ ሲሄድ ሊኩድ ይሆናሉ ሃይድሮካርበኖች። ስለዚህ ኦክቴን የፔትሮሊየም አንደኛ ኮምፖነንት ነው፣ የመኪና ፊውል ሆኖ ያገለግላል ማለት ነው። ፔትሮሊየም ብቻውን ሳይሆን ከሌሎች ሃይድሮካርበኖች አንድ ላይ ሆነው የመኪና ፊውል ወይም ነዳጅ ሆኖ ያገለግላል ማለት ነው። ሌላኛው ሃይድሮካርበን ዲኬን ነው። ዲኬን ባለ 10 ካርበን የሆነ ሃይድሮካርበን ወይም አልኬን ነው።
ይሄ ዴኬን አንዱ የጋዝ ኮምፖነንት ነው። ይሄ ጋዝ ብዙ ጊዜ እሳትን ለማቀጣጠል ብዙ ነገሮችን ለመስራት ለኩኪንግ ኬሮሲንን ይጠቀማል። ይሄንን ኬሮሲን ሰዎች የሚጠቀሙት እንደዚሁ መብራት የማይደርስባቸው ቦታዎች ላይ ነው፣ ለማጥናት ኩራዝ፣ በኩራዝ ገጠር ላይ ተማሪዎች ለማጥናት ይህንን ጋዝ ይጠቀማሉ ማለት ነው፣ ኬሮሲን። ስለዚህ ይሄ ኬሮሲን ለሌላ ለጄት ፊውልም ያገለግላል። ስለዚህ ይህ ሃይድሮካርቦን ብዙ አገልግሎት አለው፣ ለላይቲንግ፣ ለማቀጣጠል፣ ምግብ ለመስራት እና የጄት ፊውል ሆኖ ዲኬን ያገለግላል። ስለዚህ አብዛኞቹ ሃይድሮካርቦኖች ወይም ፔትሮሊየም ናቸው፣ ነዳጅ ይሆናሉ፣ ኬሮሲን ይሆናሉ፣ ብዙ አገልግሎቶችን ይሰጣሉ ማለት ነው። ሌላኛው ሃይድሮካርቦን ኢፊን እና ፕሮፒን ነው። እንግዲህ ጀነራል ፎርሙላ ላይ እንዳየ ነው ይህኛው ፎርሙላ እንዴት እንደምጻፍ ወደኋላ ተመልሳችሁ የመጀመሪያውን የሰራነውን ቪዲዮን ተመልከቱ። ኢፊን ወይም እነዚህ አልኪን እስካሁን ያየናቸው እስከ አራተኛው ያየናቸው አልኪኖች ናቸው። አልኪን መሆኑን የምታውቁት በዚህኛው ሳፊክስ ነው። ኢኤንኢ አልኪን መሆኑን ይነግረናል። ኢቲኤች ባለ ሁለት ካርበን የሆነ ሃይድሮካርበን መሆኑን ይነግረናል። ስለዚህ እነዚህ አልኪኖች ፊዚካል ስቴታቸው ጋስ ነው። እንደነገርኳችሁ እስከ አራተኛው ካርበን ያሉት ጋስ ናቸው በብዛት። ፕሮፒንም ባለ ሶስት ሃይድሮካርበን አልኪን ነው፣ እሱም ጋስ ነው። ስለዚህ እነዚህ ሃይድሮካርበኖች ኢቲን እና ፕሮፒን ብዙ ጊዜ ፕላስቲኮችን ለማምረት ነው የሚያገለግሉ። ለምሳሌ ብዙ ፕላስቲኮች እና ሃይላንድ የውሃ ታንከር እነዚህን ለማምረት ያገለግላሉ። እነዚህ የምታዩቸውን ሃይላንዶች ፕላስቲክ ናቸው። ወተር ታንክ ወይም የውሃ ታንኮችን ፕላስቲክ ቦትሎችን ለማዘጋጀት ኬሚስቶች ይህንን ኢቲን እና ፕሮፒንን ይጠቀሙባቸዋል። እነዚህ አልኪኖች እስካሁን ያየናቸው ዘርፈ ብዙ ጥቅም አላቸው ማለት ነው። ሃይድሮካርቦኖች እስከ አራተኛው ካርበን ያለው ጋስ ናቸው። ከዛ በኋላ ካርበን ነምበር እየጨመረ ሲሄድ ፊዚካል ስቴታቸው ወደ ሊክድነት ወይም ወደ ፈሳሽነት እየተለወጠ ይሄድ። ሌላኛው ሃይድሮካርቦን ኢታይን ነው ወይም አሴትሊን የምንለው። ይሄ የተኛው ሃይድሮካርቦን ነው ልጆች? ከአልኬን አልኪንና ከአልካይን አልካይን ነው። አልካይን መሆኑ እንዴት ነው የምናውቀው? እዚህ ጋር በሳፊክሳቸውን በድህረ ግጥያቸው ዋይኤንኢ አልካይን መሆኑን ይነግረናል። ይሄ ትንሹ የሲምፕለስ ፎርም ኦፍ አልካይን ነው። ይሄ አልካይን ብዙ ጊዜ ኦክሲ አሴትሊን ፍሌም ፕሮዲስ ያደርጋል። ይህንን ብዙ ጊዜ ብረት ቤት የሚሰሩ ሰዎች ለመበየድ እና ብረቶችን ለመቁረጥ ይጠቀማል። ይሄ የምታዩት ፍሌም ብረቱን ይቆርጣል። የተሰበረ ወይ የተበላሸ ብረት ካለ ይጠግናል ማለት ነው። ብዙ ጊዜ ብረት ቤት ነው ይህንን አሴትሊን ሰዎች የሚጠቀሙት። ስለዚህ ይሄኛውም ሃይድሮካርቦንም አንዱ የኢነርጂ ሶርስ ሆኖ ያገለግላል ማለት ነው። ልጆች እስካሁን ያየ ነው ስለ ሶስቱ ሃይድሮካርቦኖች ጥቅም ነው፣ አልኬን፣ አልኬን እና አልካይን። እስቲ ሌሎች ደግሞ በዚህኛው ቻፕተር ያልተማርናቸው ግን ወደፊት ከፍ እያላችሁ ስትተዱ አስረኛ ክፍል ወደ 12 ወይ በዩኒቨርሲቲ ደረጃ የምትማሯቸው ኦርጋኒክ ኮምፓውንዶች ጥቅማቸውን እንይ። አንዳንዶች ለመግቢያ ያክል ኤታኖል ወይም ኤፊል አልኮል በአሁኑ ሰዓት ከነዳጅ ጋር አንድ ላይ ሆኖ እንደ ፊውል ሆኖ ያገለግላል። አሁን ለምሳሌ አልኮሊክ ቢቨሬጅስ ወይም አልኮሊክ መጠጦች እነ ቢራ፣ ጠላ፣ ጠጅ፣ ወይን እና ኡዞ ይህንን ኤታኖል የሚባል አልኮል ባለ ሁለት ካርበን የሆነ አልኮል ይይዛሉ። ይሄ አልኮል ሌላ አሴቲክ አሲድ የሚባል አሲድን ለማምረት አንዱ ስታርቲንግ ማቴሪያል ሆኖ ያገለግላል። ከዚህ በተጨማሪ ሆስፒታል ውስጥም ሆስፒታልና ክሊኒክ ውስጥ ሐኪሞቹ ቁስልን ለማጠብ ይህንን አልኮል ይጠቀማል። ወይም ኤታኖል ወይም ኤቲል አልኮል የሚባለውን አልኮል ቁስል ለማጠብ ይጠቀሙበታል። ይህም ኦርጋኒክ ኮምፓውንድ ነው ማለት ወይም ሃይድሮካርበን። ምክንያቱም ሃይድሮካርበን የምንለው እንደተማማር ነው ሃይድሮጂን እና ካርበንን ስለያዘ ነው። እዚህ ላይ የምታዩቸው መጠጥ አይነቶች ወይን፣ ጠላ፣ ሎካል ጠላ፣ ጠጅ እና ኡዞ፣ ሌሎችን ቢራም አልኮሊክ መጠጦች በአጠቃላይ ኤታኖል የሚባል አልኮልን በውስጡ
ይይዙታል። ሌላኛው ኦርጋን ኮምፓውንድ ኢታኖይክ አሲድ ወይም አሴቲክ አሲድ ይባላል። ይሄን ኢታኖይክ አሲድ ከኢታኖል አሁን ካየነው ኢታኖል ነው የሚዘጋጀው። ይሄ እንደ ዲስኢንፌክታንት እንጠቀማለን። ለምሳሌ ባክቴሪያዎችን ቫይረሶችን ለመግደል አሁን ያልበሰለ ፍራፍሬ ስንበላ ለምሳሌ ሰላጣም ሊሆን ይችላል አቼቶ ወይም ቬንጋር የሚለውን እንጠቀማለን። ይሄ ምንድነው የምናደርገው? ቫይረሶችን ወይም ባክቴሪያዎችን ዲስኢንፌክት ለማድረግ ወይም ቫይረስና ባክቴሪያውን ለማጥፋት ማለት ነው የምንጠቀመው። አቼቶ ወይም ቬንጋር እንለዋለን። ይሄ ሌላ ደግሞ አትክልቶችን ለረዥም ጊዜ ለማቆየት እንጠቀማለን። ይህን ምግብ ወይም አትክልትን ጣዕም እንዲኖረው ሌላ ለረዥም ጊዜ ሳይበላሽ አትክልት ለረዥም ጊዜ እንዲቆይ ስንፈልግ ይህንን አሴቲክ አሲድ ወይም ቬኒገር እንጠቀማለን። እዚህ ይህ አሴቲክ አሲድ ምግብን ለማጣፈጥ፣ ባክቴሪያን ቫይረስን ለመግደል እና ለረዥም ጊዜ አትክልቶች እንዳይበላሹ ለማድረግ እንጠቀማለን ማለት ነው ይህን አሴቲክ አሲድ።